ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ የጎት ካሪ ወይም ደግሞ የፍየል ስጋ ካሪ ነው የምሰራላችሁ። በጣም አሪፍ ነው፣ ትወዱታላችሁ። ምን እንዳለኝ እገልጻለሁ። እዚህ ጋር ፍሬሽ ቲማቲም አለኝ፣ እዚህ ጋር ነጭ ሽንኩርትና ዝንጅብል በደንብ የደቀቀልኝ፣ እዚህ ጋር ኪዩሚን ሲድ አለኝ፣ እዚህ ጋር ደግሞ ቃሪያ ያስፈልገናል፣ ፍሬሽ ቃሪያ። እዚህ ጋር ደግሞ ካሪ ፓውደር አለኝ። ካሪ ፓውደር ከፈለጋችሁ መግዛት ትችላላችሁ። ከፈለጋችሁ ቪዲዮ ሰርቻለሁ፣ እሱን ቼክ አድርጉ። ኮሪያንደር ያስፈልገናል፣ ሽንኩርት ያስፈልገናል። እዚህ ጋር ደግሞ የጎት ስጋ ወይም ደግሞ የፍየል ስጋ ያስፈልገናል ማለት ነው። እዚህ ጋር ጨው አለኝ። በጣም ቀላል ነው፣ ትወዱታላችሁ። ወደ አሰራሩ እንሄዳለን። እሺ ይኸውላችሁ መጥበሻ ወይም ድስት ጣላችሁ። ከዛም እንደምታደርጉት ዘይት ጨምራላችሁ። ከዛ ኪዩሚናችሁን ትጠብሳላችሁ ማለት ነው። ኪዩሚኑ ነው ትልቁ ጣሙ ካሪ እንዲሆን የሚያደርገው ማለት ነው። ከዛ ምን እንጨምራለን መሰላችሁ? ስጋችንን እንጨምራለን። ስጋችንን ለ7-8 ደቂቃ በደንብ አድርገን እናበስላለን። አጥብ ስላለው በደንብ አድርጋችሁ አብስሉ። ይሄን ለ7-8 ደቂቃ አበስላለሁ። ቀጣዩን አብረን እናያለን። እሺ ይኸውላችሁ እየተጠበሰ ነው፣ ግን ገና ይቀረዋል ማለት ነው። ምን እንጨምራለን? ሽንኩርት እንጨምራለን። ሽንኩርታችንን አብረን እንጠብሳለን። ከዛ ደግሞ ምን እንጨምራለን? ነጭ ሽንኩርትና ዝንጅብል። ነጭ ሽንኩርትና ዝንጅብል የቀደቀ በጣም የደቀቀ ብትጠቀሙ በጣም አሪፍ ነው፣ ግድ ነው። ለካሪ ስራ የደቀቀ መሆን አለበት። ከዛ ምን እንጨምራለን? ካሪ ፓውደር እንጨምራለን። ይሄንን ለ7 ደቂቃ በደንብ አድርገን እንጠብሳለን። ቀጣዩን አብረን እናያለን ማለት ነው። ምርጥና አሪፍ ስራ ነው፣ ትወዱታላችሁ። እሺ ይኸውላችሁ እንደዚህ በደንብ እየተጠበሰ ነው። ዋው ሽታው እንዴት ደስ እንደሚል። ምን እናደርጋለን? ቲማቲም እንጨምራለን። ያው ቲማቲማችን ውሃ ይሰጠናል፣ ምርጥ ያደርግልናል። ቲማቲማችንን እንደዚህ እናዋህዳለን። ከዛ ምን እንጨምራለን? ቺሊ ያስፈልገናል። ከዛ ምን እናደርጋለን? ጨው እንጨምራለን። ከዛ ይሄንን በደንብ አድርገን እንጠብሳለን ማለት ነው ለ6-7 ደቂቃ። ከዛ ቀጣዩን አብረን እናያለን። ክዳን ያስፈልገናል። ክዳን እንከርናለን። ከዛ ምርጥ ሆኖ እናያለን ማለት ነው። እሺ ይኸውላችሁ ዋው እንዴት ደስ እንደሚል። አሁን ምን እናደርጋለን? ውሃ እንጨምራለን። ከዛ ጋዛችንን መካከለኛ እናደርግና እናበስላለን ማለት ነው። ይህንን ለ10 ደቂቃ በደንብ አድርገን እናበስላለን። ጋዛችንን መካከለኛ አድርገን እናበስላለን። በደንብ እንቀንሳለን። ቀጣዩን አብረን እናያለን። ዋው አያችሁት እንዴት እንደሚያምር? ዋው እንዴት እንደሚያምር። ምን እንጨምራለን መሰላችሁ? እርጥብ ቅጠል እንጨምራለን። የደንብላል እርጥብ ቅጠል ወይም ኮሪያንደር እንጨምራለን። ከዛ ይሄንን ዋው እንደዚህ እናዋሃዳለን። ዋው በጣም ምርጥና አሪፍ ካሪ ነበረ። የዛሬ ጎት ካሪ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ለዛሬ ነበረ። ሰርታችሁ ተመገቡ፣ ሞክሩት። በሌላ ቪዲዮ እስከምንገናኝ ይሄ ነበረ። ቻው።